ጌታችን መድኃኒታችን ኢየሱስ ክርስቶስ በራሱ ደም እንደገባ ሲገባ እነዛ ፕሮሰሶች ሁሉ እንደተሻሩ ማንም በምድር ላይ የትኛውም ክርስቲያን አሁን የበግ መስዋዕት ደም እያፈሰሰ አይገባም ቤተ መቅደስ። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባባት በዛ እንገባለን እኛ። ለዚህ እኮ ነው ፊት ለፊት የክርስቶስን ስጋና ደም እየበላን እየጠጣን ምዕመናን ሁሉ እንዲበሉና እንዲጠጡ ወደ ምዕመናኑ የሚመጣው እዛ ቤተ መቅደስ አልቀረም፣ ይመጣል። ይሄ ምንን ነው የሚያሳየው? ሁሉ የሚሳተፉበት ወደዚህ ህብረት ሁሉ የሚመጡበት ስለሆነ የሚያሳዝነው ግን ይህን ንብረት የሚካፈሉት በጣም ጥቂቶች ናቸው። ጡረታ መውጫ ያደረጉታል። አንዳንዶቹ የምነካ ሀገራ በልጅነት እንዲህ አይነት ስብከት አለ። ቤተክርስቲያናችን ውስጥ የማይገባ ስፍራ ይሰጡትና ለክርስቶስ ስጋና ደም ኃጢአተኛው በኃጢአቱ እንዲኖር ያደረጉታል። ገና ነህ አልበቃህም እያሉ መብቃት ማለት ንስሐ መግባት ማለት ነው፣ ሌላ አይደለም። ሰው ንስሐ ከገባ አበቃ፣ ከዛ በኋላ የራሱ አይደለም፣ አይደክምም፣ አይደለም ይደክማል፣ ግን በንስሐ ደግሞ ከእግዚአብሔር ጋር ይታረቃል። ምክንያቱም እግዚአብሔር በእኛና በእሱ መካከል ንስሐን አስገብቷል። ኤዚ ንስሐ የሚሰራው በክርስቶስ ደም ነው። በክርስቶስ ደም ካልሆነ ንስሐ አይሰራም። ምን እያልኩ ነው? ንስሐ መታረቅ ነው ከእግዚአብሔር ጋር። የታረቅንበት ደም አለ። ወደዚህ ደም ነው ወደ ክርስቶስ ሀሳብ ስንመጣ የአፕላይ ያደርጋል። እምነት የእምነት ጉዳይ ነው እያወራሁት ያለሁት። ስለዚህ በየዓመቱ አንድ ጊዜ ከሚገቡት ከአሮናውያን ከካህናቱ ከብሉይ ኪዳን ካህናት በተለየ ሁኔታ ክርስቶስ ስንት ጊዜ ገባ? አንድ ጊዜ ፈጽሞ ነው የተባለ። እሱ በየዓመቱ ይገባል። እሱ ግን ያ እንዳይደጋግም ለምንድን ነው ያላችሁኝ እንደሆነ እንደው እስኪ በእኔ ሞት እስኪ መልሱልኝ። የሚመልስልኝ ሰው ማን ነው? በብሉይ ኪዳን በየዓመቱ ይገባል። ክርስቶስ ግን አንድ የገባ በቃ አለ። ኃጢአት አናደርግም እንዴ? ምን ማለት ነው? እነሱ ኃጢአትን ስለሚያደርጉ አይደል በየዓመቱ የሚገቡት? ክርስቶስ ግን አንድ ጊዜ ገባ። ስለማ ስለ እኔና ስለ እናንተ ኃጢአት ማለት ነው። በነገራችን ላይ አሁን ክርስቶስን እዚህ ጋር እንደ እንትን አትዩት። የእኛን ኃጢአት ነው የተሸከመው። ስለዚህ ልክ እኛ በዛ ደም እንደገባን ቁጠሩት። ምክንያቱም ከእግዚአብሔር ጋር የታረቅነው በክርስቶስ ደም ስለሆነ አሁን የብሉይ ኪዳን ካህን የኔና የእናንተን የሌሎችን ኃጢአት ሊያስተስረይ ደም ይዞ ይገባል አደለ? ወደ ቅድስተ ቅዱሳን በዓመት አንዴ የህዝቡን ኃጢአት ልባት። ልክ እዚህ ጋር ኑና አሁን አዲስ ኪዳን ላይ ኑና የህዝቡን ሁሉ ኃጢአት ያዳነው የሚያድነው ክርስቶስ በገዛ ደሙ ገባ ይለናል። አንድ ጊዜ ነው የተባለ። አሁን በየዓመቱ መግባት አያስፈልገው። ምን ማለት ነው? እስኪ ምንድን ነው የሚሳልላችሁ? እስኪ ባካችሁ ከእናንተ ውስጥ የሚመልስልኝ ሰው። በብሉይ ኪዳን ያለው በየዓመቱ ይገባል፣ ክርስቶስ ግን አንዴ ገባ አለ። በቃ መግባት አያስፈልግም እንዴ? ኃጢአት በብሉይ ኪዳን ኃጢአት እያደረጉ እኮ ነው አይደል? በየዓመቱ የሚገባው። አሁን ኃጢአት አናደርግም እንዴ? ለምን በየዓመቱ አይገባልን? ኃጢአት እኮ እናደርጋለን። አሁን የኃጢአት የለብኝም ብንል ራሳችንን ሐሰተኛ እናደርጋለን የተባለ አይደል? ስለዚህ ሰው ሁሉ ኃጢአትን ያደርጋል። ክርስቶስ ግን ኃጢአትን እያደረጉ ሰዎች በብሉይ ኪዳን በየዓመቱ ከተገባላቸው፣ ክርስቶስ ግን ምን ሆኖ ነው አንድ ጊዜ ብቻ ይገባ? በየዓመቱ ለምን አይገባልን? ለሞክር እባክሽ ጎሽ። እሺ ክርስቶስ የብሉይ ያው ሞግዚት ነበረ
በየኃጢአት በተሰራ ቁጥር መስዋዕት የእንስሳ መስዋዕት ይዘው ካህናቶች ይገባሉ። ኃጢአት ከሌለ ያው ይወጣሉ፣ መስዋዕቱን አቅርበው ያለበለዚያ ያው ይቀራሉ ይመስለኛል። የክርስቶስ ግን ለአንዴና ለሁሌ መስዋዕትነት እራሱን ነው መስዋዕት ያደረገው ወደዚህ ምድር የመጣው። ያ በየጊዜው የሚሰዋው አሁንም ኃጢአት እንሰራለን፣ ኃጢአተኛ ስላልሆንን አይደለም። ክርስቶስ ግን በደላችን የዓለምን ሁሉ በደል ሊያድን ስለሆነ የመጣው በየጊዜው እንደ ድሮ የእንስሳ መስዋዕት እየተሰዋ ለኃጢአታችን ስርየት አናገኝም። ያኛው ቴምፖረሪ እንደ ሞግዚት ነው። የኢየሱስ ክርስቶስ ግን ማዳን የዓለም ሁሉ በደል ሊያድን ነው የመጣው እና አሁን ኃጢአት እንሰራለን። በእርግጥ ኃጢአትን ብንሰራ ንስሐ ተዘጋጅቶልናል መመለስ። ክርስቶስ አንዴ ወደ እሱ ያመጣውን ጨርሶ እንደማይተው ቃሉም ስለሚናገር ማለት ነው። በንስሐ እየተመለስን በንስሐ ነው የምንታደሰው። አንዴ ያው ድክመት ይኖራል እና እንጂ ኃጢአተኛ አይደለውም ብንል እንደምንዋሽ ነው መጽሐፍ ቅዱስ የሚናገረው። ግን የኃጢአታችን ስርየት ክርስቶስ በደላችን የዓለምን ሁሉ በደል ምድሩን ሁሉ ነው የክርስቶስ ደም የቀደሰው እና ምድሩን ሰማዩን ሁሉንም ነገር ነው በዚህ ምድር ላይ የቀደሰው እና ያንን መስዋዕት በየጊዜው ሳይሆን አሁን ክርስቶስ አንዴና ለሁሌም ክርስቶስ ደሙን ሰውቶልናል። በደሙ አድኖን ታጥበናል፣ አንጽቶናል። ስቲል አሁን ኃጢአታችንን ኃጢአት ብንሰራ ክርስቶስ ስቲል በይቅርታ ንስሐ እንትን ድንግል ያደርጋል ይባላል ዘማዊውን እና በንስሐ ስለምንመለስ ለዛ ነው እችን ለማካፈል ነው። አመሰግናለሁ። ቃለበት ያሰማልን። አሜን። ቃለበት ያሰማልን። እግዚአብሔር ይባርክሽ። አሜን። ተባረኪ እናትዬ፣ ተባረኪ። እሷ ስትናገር አንድ ነገር ትዝ አለኝ ልጨምርበትና ሌሎቻችሁ መሳተፍ የምትፈልጉ ካላችሁ ጥሩ ነው፣ ትሳተፋላችሁ። እሺ፣ አሁን አንድ ነገር ነው የሚታየኝ አሁን እህታችን ከተናገረችው ነገር አንጻር ማለት ነው። በብሉይ ኪዳን በየዓመቱ ይገባሉ፣ ምክንያቱም ሰዎች ኃጢአትን ማድረግ ስለማያቆሙ። በአዲስ ኪዳን ክርስቶስ አንድ ጊዜ ገባ ነው ያለው። በየዓመቱ ሊገባ አላስፈለገውም፣ ገባ ተባለ። ግን እስቲል ሰዎች ኃጢአትን እያደረጉ ነው። አሁን አንድ ነገር ነው የሚታየኝ እኔ እዚህ ጋር የሆነ ቁልፉን እንድታመጡልኝ እፈልጋለሁ። ምንድን ነው ይዘው የገቡት ነገር ላይ ይዘው የገቡት ነገር ምንድን ነው? ያኛው በየዓመቱ መደጋገም ያስፈለገበት፣ ይሄኛው ያላስፈለገበት ምክንያት ምንድን ነው? አሁንም ኃጢአት እያደረግን ግን አልገባም፣ በየዓመቱ መግባት አላስፈለገው ነው ብለን አንድ ጊዜ ገባ ነው። ኢየሱስ ክርስቶስ ከኃጢአት ያነጻል ይቅር ይላል? አዎ ይቅር ይላል። ግን የሆነ ነገር እንዲሳልላችሁ በቃ በመንፈሳዊ አይናችሁ የሆነ ነገር እንዲቀረጽ እፈልጋለሁ። ለምን ለምን አሁን አንድ ጊዜ ብቻ ለምን ሆነ? ፍጽምና ነው? አዎ ፍጽምና ነው። እህታችን አሁን እንደተናገረችው ማለት ነው ፍጹም ስለሆነ የክርስቶስ ግን የሆነ አሁን ይኸውላችሁ የሆነ ነገር እንዲቀረጽባችሁ ይፈልጋል። በየዓመቱ መግባት አለ፣ አንድ ጊዜ ገባ። እስኪ ሌሎቻችሁ የምትሞክሩ እንደው ልሞክረ የምትሉ ካላችሁ እዚህ ጋር አንድ ጊዜ እዚህ ጋር መጨመር የፈለግኩት ለምሳሌ ካህኑ ማለት ነው በብሉይ የነበሩት እሱም ራሱ ኃጢአተኛ ነው ኃጢአተኛ ናቸው። ክርስቶስ ግን ንጹሐን ባህሪ ነው። ኃጢአት የሌለበትን በደል የሌለበትን ስለ የእኛን በደልና የእኛን ኃጢአት ይዞ ነው
ወደ ድጋሚ መግባት የማያስፈልገው ንጹሐ ባህሪ ነው። ንጹህ ስለሆነ በቃ ሌሎች ሰዎች ይበሉት። አመሰግናለሁ። እሺ፣ ተባረኪ። እሺ፣ ከዚህ ጋር ጨምራችሁ እግዚአብሔር ይባርክሽ እህቴ። ከዚህ ጋር ጨምራችሁ ንጹህ ስለሆነ ታዲያ ለእኛ ምንድን ነው? አሁን እዚህ ጋር ለእኛ አንድ ጊዜ ብቻ የሆነልን ለምንድን ነው? እኛ እኮ ኃጢአትንም እያደረግን ነው። የሆነ እንደሞክርኔ አክቲቭ አርጉት እስኪ፣ የሆነ የሆነ በቃ የሆነ አክሽን ውስጥ ግቡ እስኪ፣ አክቲቭ አርጉት ነገር ማሰብ። ይቅርታ። አንድ ልጨምር። እሺ የእኔ ጌታ። እኔ እንደሚታየኝ እንግዲህ የዚያ ሁሉ 5500 ዘመን ሊቀ ካህን እየገባ በተለያየ መልኩ የተለያየ ደም እያቀረበ ሞትን ግን በትንሣኤ ሊሽር አልቻለም። ሞት እስከ መጨረሻው ድረስ ነበር። ያ ሞት የተሻረው በክርስቶስ ሞትና ትንሣኤ ነው። በሞቱ ብቻ ሳይሆን በትንሣኤ ሞትን ድል አደረገ። አንድ ጊዜ በመግባት ሞትን ለዘላለም ድል አደረገ። ድል በማድረጉም እኛን ይዞን ወደ እርሱ ሙሉ ለሙሉ አቀረበን። ግን አንድ ሕግ ደግሞ አበጀልን። ያ ሕግ ኃጢአት ትሰራላችሁ፣ በሕግ ስራ ልትጸድቁ አትችሉም፣ የምትችሉት በንስሐ ነው። ንስሐ ግቡ፣ በዚያ ንስሐ ኃጢአታችሁ ይፋቅላችኋል። ለንስሐ እንግዲህ ምንም ደም ማቅረብ አያስፈልግም፣ ብዙ መውጣት መውረድ አያስፈልግም፣ ራስን ብቻ ዝቅ አድርጎ ማቅረብ ነው እና በዚህ ምክንያት ደጋግሞ መግባት ሳያስፈልገው በአንድ ጊዜ ቤዛነት ሞትን ድል አድርጎ በትንሣኤ ተነስቶ እኛን ለክብሩ ዙፋን አዘጋጀን እያምናለሁ። አመሰግናለሁ። እግዚአብሔር ይባርክ፣ ቃለት ያሰማልን። የኔ ጌታ ተባረክ። በጣም ትልቅ ፖይንት ነው የተናገረው። አሁን ያደረገውን አንድ ጊዜ ያደረገውን ክርስቶስ ያደረገውን ነገር ነው፣ ዘላለማዊ የሆነውን ነገር ማለት ነው። እሺ፣ በጣም ጥሩ። አሁን ታየት እያደረግነው እንምጣ፣ እያጠበብነው ነገሩን እንምጣ። ንስሐ ብሏል። ንስሐ አቅም እንዲኖረው ያደረገው ምንድን ነው? ኩችስ አሁን ንስሐ ገብቶ ሰው ኃጢአቱ ይቅር ሊባለት፣ በነገራችን ላይ በኃጢአት ድርድር የለም እግዚአብሔር ጋር። ኦኬ፣ እግዚአብሔር ቅዱስ ነው። ይቅርታ ያደረገልን ያየውን አይቶ ነው እግዚአብሔር። እሱ ላይ እንድትመጡልኝ ነው። ግን ምንድን ነው አሁን ንስሐ ድፍረት ሊያገኝ የቻለው? አሁን ቅድምም እህታችን ብላለች፣ ሰማዩን ድንግል ያደርጋል እስከዚህ ድረስ ማለት ነው። አበር ገበርኩ ምናምን የተባለ ዘማዊ ድንግል ይሆናል ተባለ። ከመቅጽበት እንዲህ አይነት መለወጥ የሚያደርግ ምን አይነት ድፍረት ቢያገኝ ነው ንስሐ ይሄ ወደዚህ ሊያመጣው የሚችለውን ነገር ያገኘው ንስሐ ምንድን ነው? አሁን እሱ ነው ቁልፉ። እያጠበብ ነው እንምጣ። እኔ ለሞክር። እሺ እናትዬ። እሺ፣ ንስሐ አቅም እንዲኖረው ያደረገው እዚህ ጋር አንድ ጊዜ ስለ ይሄ ደህንነት፣ የህይወት ደህንነት እዚህ ጋር ክርስቶስ ይዞ የራሱን ደምን ሲገባ ፍጹም ኃጢአት ያላወቀው ማንነቱን የዓለምን ሁሉ ኃጢአት ተሸክሞ የራሱን ንጹህ ደምን ይዞ ገባ። ስለዚህ በዛ ያመነ ሁሉ ማለት እስከ ዓለም ፍጻሜ ድረስ ይሄ እድል አለ። እዚህ ጋር ለንስሐ ንስሐ የሚባል ሁለት አይነት አለ። አንደኛ ደህንነት፣ ጽድቅ በስራ አይደለም። ማንም በስራው መጽደቅ አልቻለም። ለምን? ብሉይ ኪዳን ሲነግረን ክርስቶስ ከሞተበት ድረስ ሊሞትም የመጣበት በማንም በበግ በኮርማም ደምም ሰው መንጻት የጊዜያዊ ኃጢአትን ይቅር መባልን እንጂ ዘላለማዊነት የሚገኘው በክርስቶስ በሰራልን በመስቀሉ ስራ ስናምን ብቻ ነው። ልጅነት በክርስቶስ ደም፣ ንስሐ ደግሞ
ያንን ልጅነትን ያገኘ ድፍረት አለው በእግዚአብሔር ፊት ልጅ ተብሎ ስለተጠራ እግዚአብሔርን በልጁ በኢየሱስ ስም በመለመን የሰራነውን ኃጢአትን ይቅር ይባላል። ንስሐና የደህንነት የተለያየ ነው። ደህንነት አንድ ጊዜ ነው። የንስሐ ደግሞ በሰራን ስህተት በሰራን ቁጥር እጠበን የማለት ያ ድፍረቱ በክርስቶስ ያገኘ ነው ልጅነት እንደሆነ ነው። አይ ዶንት ኖ በትክክል ቦታ ሊመልሽ ቃለዎት ያሰማልን። እግዚአብሔር ይባርከሽ እናትዬ፣ ተባረኪ። የምፈልገውን ፖይንት አሜን ጠቅሰሽዋል። ሌላ መናገር የሚፈልግ ካለ በጣም ደስ ይለኛል፣ እድሉን እሰጣለሁ። እሷ የጠቀሰችውን ነገር አስምሬ በዛው ከመቀጠለ በፊት ሌላ የሚናገር ሰው ካለ ደስ ይለኛል። ለመጨመር ብቻ ልጨምር ትንሽ እሺ እሺ እናትዬ። በቃ ደግሞ ሁል ጊዜ ትኩስ ነው። በቃ ዛሬም ሁል ጊዜም ከድሮም በቃ ትኩስ ነው። ደግሞ ሁል ጊዜ እየሰራ ይኖራል። በቃ አንዴት ሆነው አንዴ የነበረው የዛን ጊዜ የተደረገው እስከ ዛሬ በቃ እስከ መጨረሻው ትኩስ ሆነው በቃ ይሄን ለመጨመር እሰይ እሰይ እናትዬ ተባረኪ። ዋናውን ነገር አግኝተሽዋል። ተባረኪ። አክቲቭ ነው ማለት ነው። የሆነ ለአንድ ሰው ፈሶ ያበቃ አይደለም። አበበ ጸጋ ምናምን እያሉ የሚገቡበት አይነት እንትን አይደለም። ፍረሽ ነው። ስለዚህ ምንድነው ነጥቡ ያለው ቁልፉ ያለው ምኑ ላይ ነው ማለት ነው ወገኖች? ደሙ ላይ ነው። ስለ ደም ነው የምናወራው። ምክንያቱም ደም ሳይፈስ ስርየት የለም አይደል? የኃጢአት ስርየት ደም ሳይፈስ የለም። አሁን በብሉይ ኪዳን ላይ ለኃጢአታቸው የበግ ደም ይዘው ቢገቡም የአዳምን ኃጢአት ግን የሚያስብቅ አይደለም። የኢየሱስ ክርስቶስ የሚለይበት ምክንያት አንደኛ ቅድመታችን እንዳለችው ዘላለማዊ ነው። ዘላለምን አምጥቷል። አቶ ደረሰም እንዳለው ዘላለም የምንድንበትን ሕይወት የተከፈተልን ማለት ነው። ይሄን ካመጣ በኋላ በዛ ውስጥ የሚኖሩ ክርስቲያኖች ኃጢአት ያደርጋሉ አያደርጉም የሚለው ጥያቄ ጋር ስንመጣ ያደርጋሉ። የዳኑ ሰዎች ኃጢአትን ሲያደርጉ እግዚአብሔር ያንን ልምምድ ይወዳል ወይ? ነው። ለምን? ክርስቶስ የኃጢአት አገልጋይ ስላልሆነ። ለምን? ክርስቶስ ለኃጢአት ስለሞተ። ልብ አድርጉ፣ ቸርነት ሆኖ እንጂ እኮ ኃጢአት እኮ በእግዚአብሔር ዘንድ ተቀባይነት ብትድኑም ተቀባይነት የላችሁም እኮ በኃጢአታችሁ። እግዚአብሔር እኮ ያንን ስለማይፈልግ እኮ ነው ጨክኖ ልጁን አሳልፎ የሰጠው። የኃጢአት ጉዳይ ነው፣ አናቅልለው ወገኖቼ። እግዚአብሔር ቅዱስ ነው፣ በባህሪው ቅዱስ ነው። ወድኛለሁ ኖ ወሪ ብዬ ኃጢአትን ማድረግ አይገባኝም፣ የክርስቶስ ደም አለልኝ ብዬ ማለት ነው። ኖ አይደለም፣ እንደዛ አይደለም የእግዚአብሔር ሐሳብ። የእግዚአብሔር ሐሳብ አሁን ቅድም እንዳላችሁት ምንድነው? ትኩስ ነው አለ። ትኩስ የሆነበት ምክንያት ለምንድን ነው? ወይም ደግሞ አሁን የሚታየው አይደል? አሁን ይታይልናል አይደል? ዘጠኝ ላይ ያነበብነው ገና እንደርስበታለን። ስንት ላይ ነው? በዘጠኝ ቁጥር 24-25 ላይ ይነግረናል አይደለ? ክርስቶስ በእጅ ወደ ተሰራች እውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ። ትኩስ ማለት ያ ነው። ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ ሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲሁ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ስለዚህ አንዴ መከራ የተቀበለው ነገር ስለሁሉ ምንድን ነው ማለት ነው። ስለዚህ ያ ደም አሁን ይዞ ገባ። ያ ደም አለ፣ በዛ ቦታ ላይ አለ ያ ደም። ስለዚህ ሰው ንስሐ አቅም ያገኘው ሰው ንስሐ ገባ ማለት በንስሐው በድርጊቱ ነው የዳነው ማለት አይደለም። ንስሐ መግባቱ ያ ደም አለ እዛ ቦታ ላይ፣ ደሙ ነው የሚያስታርቀው እዛ ቦታ ላይ ያ ሆኖ አለ። ለዚህ እኮ ነው አሁን ይታይልናል የተባለው እኮ ደሙ ወክሎ ነው፣ ክርስቶስ እኮ ማለት እኮ። ገባችሁ? ምክንያቱም ነፍስ ያለችው በምን ውስጥ ነው? በደም ውስጥ አይደል? ማንነቱን ነው የሚያሳየው። ስለዚህ በደሙ ሰዎች እንዲጸድቁ እንዲቀደሱ ሆነዋል።
እና ንስሐ ጉልበት ያገኘው ደሙ ስላለ ነው ነው ለማለት የፈለጉት። ደሙ ባይኖር ንስሐም አቅም የለውም ዋጋም የለውም። ስለዚህ ንስሐ ተቀባይነት እንዲያገኝ ያደረገው ነገር ክርስቶስ በመካከል ስላለ ነው፣ ደሙ ስላለ ነው። ስለዚህ ሁልጊዜ ሰው ንስሐ ሲገባ ኢሚዲየትሊ በሰውና በእግዚአብሔር መካከል ደሙ ይታያል። ስለዚህ እግዚአብሔር ይቅርታ የሚያደርገው የልጁን መሰጠት አይቶ ነው። ስለ እኔና ስለ እናንተ በቀራንዮ መሆኑን አይቶ ነው እግዚአብሔር እንጂ በኃጢአት ልምምዳችን ተስማምቶ በቃ ይቅር ብያለሁ ብሎ እንደ ቸልተኝነት አይቶት ሳይሆን ደሙ አሁንም ስላለ ነው። እግዚአብሔር ስሙ የተመሰገነ። ይሄ እንዲሳልባችሁ ፈልጋለሁ። አቅም ላገኝ የቻልኩት ልነሳ የቻልኩት ንስሐ ልገባ የቻልኩት ንስሐን ዋጋ ሊያሰጠው የሚችለው የክርስቶስ ደም ስላለ ነው። አለበለዚያማ ምንድን ነው ያሉ? እዚሁ እኮ እዚሁ አሁን ያለንበት ምዕራፍ ላይ ደም ሳይፈስ ስርየት የለም እኮ ይለናል አይደለም። ቁጥር 22 ላይ ብታዩት፣ ቁጥር 22 ላይ ከሀያ ጀምሬ ባነብላችሁ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ሁሉ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ፣ እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል አለ። ደምም ሳይፈስ ስርየት የለም። ስለዚህ አሁን የፈሰሰ ደም ስላለ ነው ስርየት ያለው አሁን እና ስርየቱ የአዳምን ኃጢአት አጠፋ። ከአሁን በኋላ ለምንሰራውም ኃጢአት ምን ይሆናል? ጋራንቲ ይሆናል ማለት ነው። ስለዚህ ድፍረት ያገኘው ንስሐ ወደ እግዚአብሔር መመለስን ያገኘ ነው። ዛሬም ልንመለስ የምንችልበት አቅምና ጉልበት ይሄው የክርስቶስ ደም። ስለዚህ በደሙ አንድ ጊዜ ፈጽሞ ወደ ሰማይ ገብቷል ይለናል። ወደ ሰማይ የገባው ቀድሞ የዘላለም ቤዛነትን ያስገኘላቸውን በክህነት አገልግሎቱ ምን ሊላቸውን ሊረዳቸውን። ምክንያቱም አለ አሁን የክህነት አገልግሎቱ ምን ሆነ ማለት ነው? ዘላለማዊ ሆነ። በብሉይ ኪዳን የክህነት አገልግሎቱ የሰውን ሁሉ ሕዝብ ኃጢአት የሚያስተሰርይ ደም ይዞ እንደሚገባ ሁሉ ክርስቶስ ግን ምን ሆነ? አንድ ጊዜ ገባ። ስለማ ስለ ሕዝቡ ክርስቶስ ስለራሱ ያደረገው ነገር ምንም ነገር የለም። ስለኔና ስለእናንተ ነው። ገባልን አለ እኮ ነው። አሁን እኮ አለ እዛው፣ በቃ እንደገባ አለ ፍሬሽ ሆኖ ማለት ነው። ይሄ ነው እንዲሳልባቸው የፈለግኩት ወገኖች። መግባት መውጣት አላስፈለገውም፣ አያስፈልገውም። አልወጣም አልገባም ማለት የለም ማለት አይደለም። ብዙዎች አሁን አምላክ ነው እሱ በአምላክነቱ ነው አሁን መመለክ ያለበት ክርስቶስን ይሉታል። ድሮስ በአምላክ አይደለም እንዴ? ግን ተዋህዶን መቼም መቼም ልንጥለው አይገባም። ክርስቶስ ስጋን ተዋህዷል። አሁንም በተዋህዶ ነው ያለው። ስለዚህ አምላክነቱን ብቻ መርጠን ሰውነቱን መጣል የለብን። አለ ነው የሚለን። ክብር ይግባውና ጉልበት ሁሉ ለእሱ ይሰግዳል፣ ምላስ ሁሉ ስለእሱ ክብር ይናገራል። ስለወረደ የሰውን ስጋ ስለለበሰ መለኮቱን አልተወም። ድሮም አልተወም፣ ሲሰቀልም አልተወም፣ አሁንም አልተወም። የሆነ ትናንትና የነበረ ዛሬ ያልነበረ አድርገው ሰዎች ለምን ያስቀምጡልናል? ህሊናችን ላይ ለምንድን ነው እንደዚህ አድርገው የእግዚአብሔርን ቃል ኢንተራፕት የሚያደርጉት? አስቀድሞ ክርስቶስ ትናንትና ዛሬ ለዘላለም ያው ነው የተባለ። ስለዚህ ያ ለዘላለም ያው የተባለው ክርስቶስ በነገረ ድህነት ውስጥ በሚያደርገው ፕሮሰስ እዚህ ጋር እንደዚህ ነው፣ እዚህ ጋር እንደዚህ ነው ብለው መነጣጥለው ሰውነቱና መለኮቱን ነጣጥለው ሊያስቀምጡልን ይፈልጋሉ ሰዎች ዛሬ። ይሄ በእግዚአብሔር ጥበብ ወይም ደግሞ በእግዚአብሔር ቃል ወይም በእግዚአብሔር ምሪት ያለመረዳት በተለይ በተለይ እግዚአብሔር ለቅዱሳኑ ለአባቶቻችን የቃሉን ምስጢር እንደገለጠላቸው
በዛ መገለጥ መሄድ የማይፈልጉ ሰዎች ይህንን ቃል በተለያየ አይነት መልኩ ሲሰብኩ እንሰማለን። እግዚአብሔር ግን በዚህ እንድናልፍ ሁልጊዜ አድርጎናል። ወደድንም ጠላንም የሚፈልግ የሚመጣ ሊያርፍ ማለት ነው። እግዚአብሔር ይመስገን። ቁጥር 13 እና 14ን አንድ ጊዜ እናንብበውና እሷን አየት አድርገን ምናልባት ካልጨረስ ነው ለሚቀጥለው እናስተላልፈዋለን። ከጨረስ ነው እንቀጥለው። ቁጥር 13 እና 14 የሚያነብልኝ ሰው አለ? ከዛው ጋር አብሮ የተያያዘ ነው። እሺ፣ ወደ ዕብራውያን ምዕራፍ 9 ቁጥር 13 እና 14 የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን? ይገርም ነው። አለበት ያሰማልን። እግዚአብሔር ይባርክሽ እናትዬ። እግዚአብሔር አይናችንን ይክፈት። በእውነት የእምነት አይናችን እንዲከፈትልን ምንም ዕጣ አለብኝ ወገኖቼ። የዘላለም ቤዛነት የተገኘበት የክርስቶስ ደም የኮርማዎችና የፍየሎችን ደም የሻረ ስጋን ማንጻትን ስለማንጻት ተነስቷል። ስጋን ማንጻትን በተመለከተ እንግዲህ ልብ አድርጉ። የእነዚህ እንስሳት ደም የመቀደስ ውጤት ነበረው ማለት ነው። ስጋን እኮ ነው በቃ የመቀደስ ውጤት አለው ነው የሚለን። እስኪ አንድ ጊዜ ብሉይ ኪዳንን እንየው። ዘኍልቍን እስኪ አንዴ እንየው። እስኪ ቶሎ የሚያወጣልኝ ሰው በማንበብ ቢረዳኝ በጣም ደስ ይለኛል። ዘኍልቍ ምዕራፍ 19 አካባቢ ይመስለኛል። ማታ ላይ የማየት ችግር ትንሽ ስላለብኝ ፕሊስ እርዱኝ። እሺ፣ እኔ ማንበብ እችላለሁ። ዘኍልቍ 19 ቁጥር 7 ላይ እስኪ ነይልኝ። 7 እና 8 ካነበብሽ በቂ ነው። ምዕራፍ 19 ቁጥር አዎ፣ 7 እና 8 እሺ፣ በእግዚአብሔር ስም አነባዋለሁ። ዘኍልቍ ምዕራፍ 19 ቁጥር 7 ይሰማል? አዎ ይሰማል እናትዬ። እሺ። ካህኑም ልብሱን ያጥባል፣ ገላውንም በውሃ ይታጠባል። ከዚያም በኋላ ወደ ሰፈሩ ይገባል። ካህኑም እስከ ማታ እርኩስ ይሆናል። እስከ ማታ እርኩስ ይሆናል። ያቃጠላትም ሰው ልብሱን በውሃ ያጥባል፣ ገላውንም በውሃ ይታጠባል። እስከ ማታም ድረስ እርኩስ ይሆናል። ቀጥዩ በቃ ቀጥዩ። አዎ ቀጥዩ እናትዬ። ንጹሕም ሰው የጊደሪቱን አመድ ያከማቻል፣ ከሰፈሩም ውጭ በንጹሕ ስፍራ ያኖረዋል። እርኩሰትም ለሚያነጻ ውሃ ለእስራኤል ልጆች ማህበር ይጠበቃል፣ ከኃጢአት ለማንጻት የሚሆን ነው። ቃሪዎች ታስማለን። ይበቃናል። እናንተ አንብቡት፣ እንዳለ አንብቡት። በድንን ስለሚቀድሰው ነገር ሰውነትን ስለሚቀድሰው አሁን እርኩስ ሲሆኑ እርኩስ ተብሎ የተሰየሙ ሁሉ በዚህ ደም እንደሚነጹ ውሃ ላይ ይናገራል ማለት ነው። ይህንን ክፍል እናንተ ዘኍልቍን አንብቡት። ለሀሳብ ያህል ነው ያመጣሁላችሁ። እና ምንድን ነው የመቀደስ ውጤት አለው ነው። ኤኒዌይስ እዚህ ቦታ ላይ የሚያደርጉት መስዋዕት ምን ይላቸዋል ነው የሚለን፣ ይቀድሳቸዋል። ዘላለማዊነት የለው። ይህንን በልባችሁ ያዙት። ነገር ግን አሁን ወደ ክርስቶስ ደም ስንመጣ የክርስቶስ ደም ምንን ያነጻል ነው የሚለው፣ ህሊናን። እግዚአብሔር ይመስገን፣
ህሊናን ያነጻል ነው የሚለው። ልብ አድርጉ፣ በካህናት ይቀርብ የነበረው የእንስሳት ደም ነውር የሌለው ሆኖ፣ ምክንያቱም አሁን እርኩሰት ከሌለበት ነገር፣ ምንም አይነት ግድፈት ከሌለበት ነገር ይቀርባል ነው የሚባለው አይደለ? በብሉይ ኪዳን ያ እንስሳ ማለት ነው። እንግዲህ አሁን ያ እንስሳ ነውር የሌለው ሆኖ ከታየ በዛ ቦታ ላይ ማለትም ያለውን ለጊዜው ያለውን ነገር የሚያነጻ ከሆነ ማለት ነው፣ የመቀደስ ውጤት ካለው ማለት ነው፣ ለዘላለም ወይም በዘላለም መንፈስ ራሱን ለእግዚአብሔር ባቀረበ በጌታችን በኢየሱስ ክርስቶስ ደም ምን ያህል ይሆናል ነው። አሁን ሙሉውን እንዳስወገደው ሙሉውን እንደተወገደ ይነግረናል። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ምን አረገ? ስጋን ለበሰ። ምክንያቱም የምትጸንሽው ከሰው አይደለም፣ እሱ የሚወለደው ከመንፈስ ቅዱስ ነው የተባለላት አይደል? ለመቤታችን። ስለዚህ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት ስጋን ከማ ተዋሃደ? ከእመቤታችን ተዋሃደ። በመንፈስ ቅዱስ ፍጹም የሆነ ህይወት ኖረ። ኃጢአት አላረግም፣ ያለ ኃጢአት ታይቷል። ስለዚህማ በዘላለም መንፈስ ፍጹም ሰው ሆኖ ምን ሆነ? ያለ ነውር ራሱን ለእግዚአብሔር ምን አረገ? አቀረበ እኮ ነው የሚለን። ከሉቃስ ወንጌል ምዕራፍ አንድን አንብቡት። ራሱን አቀረበ። እዚህ ውስጥ በጣም ብዙ ነገር ታያላችሁ። በጣም የሚገርማችሁ የሉቃስ ወንጌል ምዕራፍ አንድ እመቤታችን ቅድስት ድንግል ማርያም የምትጸልየውን ጸሎት በጣም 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 ብዙ አይነት ነገር ታገኙበታላችሁ። እንዲሁ በቃ በልማድ የጸለየችውን ጸሎት ስለምንናገረው እንጂ በጣም የሚገርማችሁ ራሱ የጸለየችው ጸሎት ራሱ አንድ መጽሐፍ የሚወጣው ቁጥር 35 ላይ እዛ ምዕራፍ አንድ ቁጥር 35 ላይ ሉቃስ ወንጌል በወስዳችሁ ምን ይላል? መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል ያላት። ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ጸጋ ሰው የሚወስደውን ወይም ደግሞ ሰው የሚኖርበትን ነገር እየኖረ የሰውን ስራ እየሰራ ነገር ግን ከኃጢአት ጋር አልተተባበረም። ልክ የሰው ልጅ ሞትን እንደሚቀምስ ጌታችን ኢየሱስ ክርስቶስ በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን እንደቀመሰ እናያለን። አሁን ደግሞ ያለ ነውር ራሱን ለእግዚአብሔር አቀረበ ነው የሚለው። ያለ ነውር ራሱን አቀረበ። ስለዚህም ለኃጢአተኛዎች፣ ለእኛ በደልን ለምናደርግ፣ ከእግዚአብሔር ለተጣላን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በእግዚአብሔር ፊት ንጹህ አድርጎ ምን ብሏል? አቅርቧል። ኃጢአተኛውን ሰው ኃጢአተኛ እንዳይባል ደግሞ እንደዛ ከሆነ እናውጅለታ። ታዲያ ለምን ለሰዎች አናውጅላቸው? ኃጢአተኛው አይተን ለአንተ ነው ይሄ ነገር የሆነው፣ ለአንተ ነው፣ ለእኔ ለሁላችንም ነው። በእርሱ ክልል ውስጥ ያሉ አያምርባቸውም በኃጢአት ለመኖር። አልተፈቀደላቸውም ብቻ አይደለም አያምርባቸውም እንጂ
ምንድን ነው እያልኩ ያለሁት ምንድን ነው? ይሄ የሞተ ህሊናን እሱን አንደርስታንድ እንድናደርግ ነው። ለክርስቲያኖች ታላቅ መስዋዕት ውጤቱ ምንድን ነው? የህሊና ከሞተ ስራ መንጻት ነው። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ ታላቅ መከራ ውጤት ነው። ሰው በራሱ ችሎ ያደረገው ወይም የሚያደርገው አይደለም። ህሊናን ከሞተ ስራ ሊያነጻ የሚችለው ነፃነት ነው። ሁልጊዜ በሞት አይነት ህይወት እና በሞት አገልግሎት ባሪያ የሆነ የሚኖርበት ምክንያት ነፃነት ስላልተዋጀለትም ወይም ደግሞ አልተዋጀለትም፣ አዋጅ አልሆነለትም። ስለዚህ መጀመሪያ በባርነት ውስጥ የሚኖረው ማንነት ነፃነትን ማግኘት አለበት እንጂ ማባቢያ እየሰጣችሁት ፔን ኪለር እየሰጣችሁት አድቪል እየሰጣችሁት እንዴት ነው? ይሄ ማለት ነው የብሉይ ኪዳኑ የአዳም ኃጢአት አለ፣ ነገር ግን ፔን ኪለር ነው ይዘው የሚገቡት እንስሳ። እዛ እኮ የዘላለም ሞት አለ። ስለዚህ አሁን በፔን ኪለር የመኖር ሁኔታው አብቅቷል። ክርስቶስ ፍጹም የሚያነጻ የሚያድን ነው። አየ ለጊዜው የሚባል ነገር የለም። ስለዚህ መንፈሳዊ ሰው ወይም ደግሞ የሚያምነው ሰው ይሄ ዋጋ ከሞተ ስራ ነፃ የሚያደርገው እንደሆነ ዋጋ ሊሰጠው ይገባል። ክርስቶስ ያለ ነውር ራሱን ለእግዚአብሔር እንዳቀረበ፣ እግዚአብሔርም ይህንን ታላቅ መስዋዕት እንደተቀበለ ያለ ልክም በክርስቶስና በፈሰሰው ደሙ በጽድቅ እንደረካ ጌታችን እግዚአብሔር አብረክቷል። ስለዚህ ይሄንን በማየት የአማኝ ህሊና ወይም የክርስቲያኖች ህሊና ምን ሆኗል? በእሱ ስራ በረከትን ለማግኘት በእርሱ ስራ ህይወትን ለማግኘት በማስራ በክርስቶስ ምክንያቱም የእግዚአብሔር ቃል እንደዛ ነው የሚለው፣ መልካሙን ስራ እንድናደርግ ነው የሚለው። በእርሱ ስራ ያንን ነገር እንድናርፍበት አድርጓል። አያችሁ፣ ከእኛ ጥረት በእኛ ጥረት እንድናርፍ ከፈለግን በጣም ምስኪኖች ነን። ከሞተ ህሊና ሊያነጻ አይችልም። የእኛ ፔን ኪለር ነው የሚሆነው። እሱም እኮ ፍጽምና የሌለው እኮ ነው። ግን ክርስቶስ በዚህ አምጥቶናል፣ እግዚአብሔር ይመስገን። ስለዚህ እንደዚህ ያለው በረከትን ለማግኘት ከእግዚአብሔር የእግዚአብሔርን በረከት ለማግኘት የእኛ ጥረት በእኛ ጥረት የምናገኘው ወይም ደግሞ በእኛ ጥረት የምናመጣውን በረከት ከዛ ጋር በመደመር መያዝ የለብን። ምክንያቱም እኛ ለማግኘት በረከትን የምንሰራው ስራ ምንም ያህል በራሱ መልካም ቢሆንም እንኳን የሞቱ ስራዎች የሞተ ስራ ተብሏል። ምክንያቱም የሞተ ስራ ነው የሚሰሩት። አሁን የማደርገው እንዲገባችሁ ፈልጋለሁ። ስራ መልካም ነገር አይኖራችሁ እያልኩ አይደለም። ዲፔንድ የምንሆነው ያን መልካም ነገር እንድናደርግ የሆነው ከሞተ ስራ ህሊና ነፃ ስላደረገን ነው። ስለዚህ ሶርሱ ምንድን ነው ያለ እንደሆነ የክርስቶስ ደም ነው። እድሜ ለእርሱና ብዬ ነው እንጂ ለጽድቅ ስራ የምነሳው እድሜ ለእኔ ብዬ አይደለም። እድሜ አገኝበታለሁ በእኔ ጽድቅ ብዬ አይደለም። ነገር ግን ከዛ ይልቅ ግን እግዚአብሔር በእርሱ ስራ በሰራው ስራ የሞ ከሞተ ስራ ወይም ከሞተ ህሊና አውጥቶ
በሞቱ ስራዎች፣ በሞቱ ድርጊቶች ሳይሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ህሊናችን ንጹህ ሆኖ ታጥበን እኮ ይላል አይደል የእግዚአብሔር ቃል። እግዚአብሔርን የሚያመልክ የሚሆነው በመንፈስ ከዚህ የተነሳ ነው ሰው። ስለዚህ በደሙ ተቀድሰዋል የሚባለውን ሀሳብ እንዳመጣላችሁ ነው ይህን ሁሉ የተናገርኩት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በደሙ ቀድሶ ፍጹም ከሞተ ስራ ህሊና ነፃ እንዳደረገን ወገኖቼ፣ በኃጢአት ወድቀን የክርስቶስ ደም ይቅር ባይ ነው ብለን በንስሐ መተን መልሰን ያንን ኃጢአት የምናስበው ከሆነ ልክ እንደ ይቅር እንዳልተባለ ሰው የምናስበው ከሆነ እስቲል ራሳችንን መመርመር አለብን። የሞተ ህሊና ውስጥ ያለ ነው። ምክንያቱም የራሳችንን ጥረት ነው አሁን እየጨመርን ያለ ነው ማለት ነው። ምክንያቱም ያ ኦልሬዲ ሴት የሆነ ነው፣ አንዴ ገባ ነው የተባለ። አሁን አየህ፣ ያንተ መድከምና መብርታት አይደለም ያንን መግባት የሚቀያይረው፣ እሱ ኦልሬዲ ሴት ሆኗል እዛ። ስለዚህ ለይቅርታ ብትመጣ እግዚአብሔር ይቅር ሊልህ ከአመፃ ሊያነጻህ የታመነ ነው። የክርስቶስ ደም እንደዛ ነው። አንደኛ ዮሐንስ ምዕራፍ 1:7 አንብቡት። ይቅርታ ያስኳችሁ ይህንን ሀሳብ ልጨርሰው ብዬ ነው። በሚቀጥለው ከዚሁ ከቁጥር 14 ክለሳ ተነስቼ እያብራራ እንመጣለን። ለዛሬ ግን ይበቃናል፣ ሰዓቴን አሳልፍ ያለው በጣም ይቅርታ። እግዚአብሔር ይባርካችሁ። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ተባረኩ።